ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንዲሁም ለመጀመሪያ ጊዜ ወደኔ ቻናል የመጣችሁ እንኳን ደህና መጣችሁ ብያለሁኝ። ዛሬ ደግሞ ይሄንን የመሰለ ቆንጆ የበግ መረቅ ያለው ጥብስ እንሰራለን። በጣም ነው የሚጣፍጠው። በዚህ አጋጣሚ በዓል እንዴት አለፈ? ገና እንዴት አሳለፋችሁ? እኔ ጋር በጣም ጥሩ ነበር፣ እግዚአብሔር ይመስገን። ከዛ የተራረፈ ስጋ ካለ ደግሞ በዚህ መልኩ ጠባብሰን እንድንሰራ በሚል ነው ዛሬ ይሄን ሐሳብ ይዤላችሁ የመጣሁት። ስራዬን አይታችሁ ከወደዳችሁት አዲሶች ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል ከወዲሁ በአክብሮት እጠይቃለሁ። አብራችሁኝ ሆናችሁ ደግሞ ለምታበረታቱኝ ከጎኔ ላልተለያችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ወደ ስራው አለፍኩ። ዛሬ ስራውን የምጀምረው መጀመሪያ ሽንኩርቱን አበስላለሁ። እዚህ ጋር ደግሞ አንድ 8 ፍሬ የሚሆን ነጭ ሽንኩርት አለኝ። እንዳያችሁት በቢላው ብቻ ጨፍለቅ ነው ያደረኩት። በዚህ አጋጣሚ አድቅቃችሁ ከትፋችሁ መጠቀም ትችላላችሁ። ሽንኩርቱን ወደ 3 ደቂቃ የሚሆን ነው ያበሰልኩት። ከዛ ደግሞ ነጭ ሽንኩርቱን ጨምሬ ለ1 ደቂቃ አብሬ ካበሰልኩኝ በኋላ መጀመሪያ አጥንቱን ጨምረና አብሬ ለተወሰነ ደቂቃዎች አጥንቱን አበስለዋለሁ። አሁን ደግሞ ከትፍ ያዘጋጀው ስጋ አለ፣ እሱን እጨምራለሁኝ። ጥብስ እንግዲህ የተለመደው በብዛት መጀመሪያ ስጋውን ከዛ በኋላ ሽንኩርቱን ከላይ አድርገን ነው የምንጠቀመው እና እንዳጋጣሚ እኔ በዚህ መልክ ሞክሬው ሙሉ ቤተሰቡ ወዶት ምንም ሳይተርፍ የተመገብነው የምግብ አሰራር ስለሆነ ነው ዛሬ ድጋሚ ለእናንተ ሼር ላርጋችሁ ይዤ የመጣሁት። እሳቱን ዝቅተኛ እሳት መጠን ላይ አድርጌ ነው የማበስለው። ብዙ እሳት ሲነካው ይገነትርብናል። እንዳይገነትርብን ቀስ እያለ በራሱ እንዲፈላ አደርገዋለሁ። ከዛ እዚህ ጋር ላይት ሶያ ሶስ አለኝ። ላይት ሶያ ሶሱ ከሌላችሁ ዳርኩን በጣም ትንሽ በማድረግ ጨምራችሁ መጠቀም ትችላላችሁ። ወደ 1 የሾርባ ማንኪያ የሚሆን እጨምራለሁ። ሶያ ሶሱ ጣዕሙን ደግሞ በጣም ቆንጆ ነው የሚያደርግልን፣ ለዛ ነው የተጠቀምኩት። ከሌለ ደግሞ ካለ ሶያ ሶሱም መጠቀም ይቻላል፣ ግዴታ አይደለም። ፍሬሽ ቁንዶ በርበሬ በጣም ትንሽ ነው የምጨምረው። ጨው፣ ትንሽ ደግሞ ኮረሪማ። እንዳያችሁት በጣም ቀስ ብሎ ነው የሚበስለው። እንደዚህ ሲሆን ከላይ ውሃ መጨመር አይጠበቅብንም። የራሱን ውሃ እየተፋ ይሄዳል ቀስ እያለ በሚበስል ሰዓት። ይሄንን ደግሞ ከድኜ አበስለዋለሁ። ተመልካቾቼ እንደዚህ ሆኖ ቆንጆ ሆኖ እየደረሰልኝ ነው። እዚህ ጋር ቀምስና የሚያስፈልገው ነገር ካለ እጨምራለሁኝ። ምንም አያስፈልገውም። ቅመሙም ጨውም በቂ ነው። ውሃውም እንዳያችሁት እንዳለ ነው። ይሄንን ቀንሼ ለተወሰነ ሰዓት አብስዬ ተመልሼ መጥቻለሁ። ጥብሳችን በዚህ መልኩ ቀስ ብሎ ተጠብሶ ደርሶልኛል። ምንም አይነት ውሃ አልጨመርኩም። ይሄ የራሱ ውሃ ቀስ እያለ ሲበስል የሚተፋው ነው ብያችኋለሁ። ይሄንን ደግሞ አሁን ሮዝመሪ፣ ፍሬሽ ሮዝመሪ ጨምርበታለሁ። ከሮዝመሪው ጋር ወደ 2 ደቂቃ የሚሆን አበስለዋለሁ አንድ ላይ። ተልጦ የተከተፈ ቲማቲም፣ 1 ቲማቲም
ሽታው በጣም ልዩ ነው፣ ደስ ነው የሚለው። ከዛ ደግሞ ቲማቲሙን ለ1 ደቂቃ የሚሆን አብሬ አብስየዋለሁኝ። እዚህ ጋር ቃሪያ እጨምርና እሳቱን አጠፋዋለሁ። አቅርበን ደግሞ ምን እንደሚመስል እናያለን። ተመልካቾቼ የዛሬ የጥብስ አሰራሬ ይሄንን ይመስል ነበረ። በዚህ መልኩ አቅርቤዋለሁ። ከጎኑ ደግሞ ያዘጋጀሁት አዋዜ አለ። አዋዜ አደርግበታለሁ። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። እንደውል ጊዜውም ነው የምለው። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ሰዎች ጋር ብታደርሱልኝ እጅግ በጣም ደስ ይለኛል። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ለዛሬ እዚህ ጋር በቃው። በያላችሁበት ዓለም ዳርቻ ሰላሙን ተመኘው። መልካም ቀን። አዲሶች ሰብስክራይብ ማድረጋችሁን አትርሱ። ባባይ